ሰላም የዩቲዩብ ቻናል ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጀምሩ። እናም ይህንን ቪዲዮ ለሁሉም ተደራሽ እንዲሆን ላይክ ሼር ያድርጉ። በተጨማሪም ይህንን ቪዲዮ እስከ መጨረሻ ድረስ ይከታተሉ። እዛ ጋር የምናየው አለማየሁ ህንፃ ነው። እዛ ያኛው እዛ ጋር የምናየው አስፓልት ከአለማየሁ ህንፃ ፊት ለፊት ያለው ከጃክሮስ ወደ ጎሮ የሚወርደው ነው። እሱ ይሄን ያክል ገባ ስንል እዚህ ጋር እንዲህ የሚያምር ኮምፓውንድ አለ። መኖሪያ ኮምፓውንድ እሱ ኮምፓውንድ ጋር እዚህ ጋር ነው ያለው ህንፃው ማለት ነው።
እናመሰግናለን።